በስም አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በመላው ዓለም የምትገኙ የክርስቶስ ቤተሰቦች የድንግል ማርያም ወዳጆች በዚህ ገጽ ላይ ሁልጊዜ የእግዚአብሔርን ቃል በየለቱ ለምትማሩ ሁሉ ሰላምታዊ ለሁላችሁ የሚድረሳችሁ የአብጸጋ የወልቸርነት የመንፈስ ቅዱስ ብረት አንድነት በሁላችን ላይ አድሮ ይኑር እንደምናላችሁልኝ የቅዱሰ ቅዱሳን ክብር ውዳሴ መዝገበ ጸሎት አቁራሪተ ማአት ሰአሊተ ምረት ምዕራገ ጸሎት አማላጅነቷ በሁላችሁ ላይ አድሮ ይኑር ፍቅሯን በልቡናችን ጣይሟን በአንደበታችን ጸጋዋን በሰውነታችን ያሳድርልን እንደምን አላችሁ በየለቱ ያለውን ትምህርት ስለምትከታተሉ ደስ ይለኛል ሌሎችም ሰዎች ማድረስን ደግሞ ገንዘብ አድርጋችሁ እናንተ ማዋሪያ ሆናችሁ ከእሳት ውስጥ አንዳንዶችን ነጥቃችሁ አድኑ ስለሚል የሰለሉትንም እግሮች አጽሙ ስለሚል ይህ ትምህርት በተከታታይ አሁን እየተሰጠ ያለው የሰለሉ እግሮችን ለማጽናት የጠፉትንም ከእሳት ለማዳን ወደዚች ቅድስት ቤተ ክርስቲያን እንዲመጡ ማድረግ ነው የተንገዳገደ ሁሉ ይጸና ዘንድ ነው ለዚህም ሀያሉ አምላክ መንፈስ ቅዱስ በእኔም በእናንተ ላይ ይደር እንደነገርኳችሁ ዛሬ ሴጣን የሚናደድበት አንድ ትምህርት ላስተምር ነው እንግዲህ እግዚአብሔር ግን ደስ ይለዋል ማ ደስ ይበለው ነገሩኝ እግዚአብሔር ስሙ የተመሰገነ ይሁን ለምን መሰላችሁ የንመላችሁ ሰይጣን ብዙ ጊዜ ጥቅስ ጠቅሶ ስለሆነ ሰዎችን የሚያሰናክለው የሚጥለው እናንተ ደግሞ ያንን የሰጣን አሰራር ታፈርሱ ዘንድ የሰጣን አሰራር ያፈርስ ዘንድ የእግዚአብሔር ተገለጠ ስላለ ስለገለጠልን ያንን በደንብ የምታዩበት ሚስጥር ነው ዛሬ ምንድ ነበር የምንመለከተው ሮሜ 8 34 ላይ ያለ ቃል ነው ሮሜ ስምንት 8 34 ላይ ያለው ቃል ወሳኝ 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 ቃል ነው ብዙዎች ጠፍተውበታል ብዙዎች ወድቀውበታል ብዙዎች ተሰናክለውበታል ብዙዎች ከእውነተኛይቱ እምነት ወጥተውበታል ስለዚህ አሁንም እናንተ ኦርቶዶክሳውያን በዚች እምነት ውስጥ ያላችሁ ለመጽናት በሌሎች ከንቱ አሰራር ውስጥ ያሉ ሰዎች ደግሞ ወደ እውነት የሚመጡበትን መንገድ የምናይበት ትምህርት ይሆናል ለዚህም ሀያሉ አምላክ እግዚአብሔር ከእኔና ከእናንተ ጋር ይሁን ሮሜ 834 ምንድ ነው የሚለው አሁን ብዙ ሰዎች ይህን ስላችሁ ገና ታቆታላችሁ ሮሜ 834 ስለኛ የሚማልደው ኢየሱስ ክርስቶስ ነው የሚል ቃል እንደሱ ነው ያለው አይደለ ምን ይላል ሮሜ 834 ከቁጥር 31 ልጀምረው እንግዲህ ስለዚህ ነገር ምንላለን እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም እግዚአብሔር የመረጣቸውን ማን ይከሳቸዋል የሚያጸርቅ እግዚአብሔር ነው የሚኮንንስ ማን ነው የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ከክርስቶስ ፍቅር ማን ይለየናል መከራ ወይስ ጭንቀት ወይስ ስደት ወይስ ስራብ ወይስ ስራቁትነት ወይስ ፍርሃት ወይስ ሰይፍ ነው ይህን ቃል ይዘው ይማልላል ነው የሚሉት መጀመሪያ ኮንቴክስት የሚባል ነገር አለ ራሱ እዚጋ የተጻፈው ነገር ስታዩት ምንድነው ይሄ ቃል የሚለው ሚለው ነው ምንድነው ማስተላለፍ የሞከረው ምንድነው ቅዱስ ጳውሎስ የሚለው የሮሜ ክርስቲያኖች ምንድነው ያስተማራቸው ራሱ ምንድነው የሚለው ይሄዳል ወይ መጀመሪያ የሚነግረን እንግዲህ ስለዚህ ነገር ምንላለን ብሎ በመጀመሪያ የሆነውን የጻፈውን ድንቅ ነገሮች ጽፎ የሚነግረን ነገር አለ ከዛ ይቀጥልና ስለ የሚፈርደው ማነው የሚኮንነው ማን ነው ይልና እግዚአብሔር ነው ይልና የሚፈርደው እግዚአብሔር ነው ይልና የሚኮንንስ ማን ነው ይልና ያቆማል በጥያቄ ምልክት ተመልከቱ የሚያጸርቅ እግዚአብሔር ነው አለ የሚኮንንስ ማን ነው ብሎ ካለ በኋላ ቀጥሎ ያለው ቃል ምንድነው የሞተው ይልቁንም ከሙታን የተሰው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ክርስቶስ ኢየሱስ ነው ነው ኮሚ መኮንን ማለት ደግሞ ምን ማለት መሰላችሁ ኮነነ ገዛ ነው ወይም ፈረደ ነው በዛ ነው የሚሄደው ስለዚህ ከቃሉ ገና ስታዩ እኮ በጣም እኮ አስተውላችሁ ይሉ የሚያጸርቅ ማን ነው እግዚአብሔር ነው አለ የሚኮንን ማን አለና ውስጥ ማብራሪያ የተጻፉ ነገሮች አሉ መጨረሻ ላይ ግን ማን ነው የሚፈርደው አለና ኢየሱስ ነው አለ መሀል ላይ ያለው ቃል ግን የሚማልደው ከዚህ ጋር ኮንቴክስቱ አይሄድም አያችሁ በጣም ብዙ ጊዜ መመርመር የሚያስፈልገው ለዚህ ነው ገብቷችኋል ምላችሁ የው የሚያጸርቅ ማን ነው ለሚለው ሰጠን እግዚአብሔር ነው የሚኮንነውስ ነውስ ማን ነው መልሰጥቷል ማን ነው ኢየሱስ ክርስቶስ ነው ታዲያ የሚኮንነው ኢየሱስ ክርስቶስ ነው እንደገና የሚማልደው ኢየሱስ ክርስቶስ ነው የሚለው ሁለቱ እንዴ ሊሄድ ይችላል አይሄድም ው የሚኮንን ማን ነው ካለ ፈራጅ ነው ማለት ነው የሚማልድ ካለ የሚማል ሰል ስለዚህ የሚማልደው የሚለው ቃል ከዚህ ጋር አይሄድም ወይም ትርጉሙን ደግሞ መረዳት ያስፈልጋል ልብ ወደዚህ ቃል ከመመለስ በፊት ግን በጣም ቀላል ጥያቄ ልጠይቅ ብዙ ጊዜ ጠይቅ ነበረ የሌሎች እምነት ተከታዮች ስለ ኢየሱስ ክርስቶስ አምላክነት የማያምኑ ኢየሱስ ክርስቶስ አምላክ እንደሆነ የማይመሰክሩ እንዲሁ ዝም ብሎ ኢየሱስ ጌታ ነው በሚል ብቻ መንፈስ የተያዙ ሰዎች አሉ እነዚህ ሰዎች ኢየሱስ ክርስቶስ ይማልዳል ካሉ ወደ ማን ነው የሚማልደው የሚል ጥያቄ መጠየቅ አለብህ አንተ ኦርቶዶክሳዊ አንቺ ክርስቲያን መጠየቅ አለብሽ ክርስቲያኖች ልብ በሉ ወደ ማንም ይማልደው ምን እንደሚሏችሁ ወደ ማንም የሚማልደው ስትሉ ወደ አብ አያችሁ ወደ ማንም ይማልደው ወደ አብ ማኗ ማላጄ ብላችሁ ብትጠይቋቸው ኢየሱስ ይላሉ ታዲያ የሚገርመው ግን ነገር ሁልጊዜ በጣም ጥንት ጀምር የምነግራችሁ ነገር አለ ከድሮ ጀምረው አንዳንዶቻችሁ ሳትወለዱ ጀምሮ? በጣም በልጅነቴ ማስተማር ስለጀመርኩ ስጀምርም በነዚህ አይነት መንፈስ ነው እግዚአብሔር እንድናገር ያዘዘኝ ከምን ፍቅና ውስጥ ለማውጣት ነው አብዛኛውን ጊዜ የእኔ ትምህርቶች ከስተቱ ሰዎችን አውጥቶ ወደ ክርስቶስ ቤት ማምጣት ነው ሌላ ነገር የለው እሚደንቀው ይህ ቃል ያለው ሮሜ 834 ላይ ነው ሮሜ ስምንት ሀያ ሰባት ላይ እዛው ጋር ከፍ ብላችሁ ማለት ነው ቁጥር 34 ላይ አሁን ነገርኳችሁ ቁጥር 26 እዛው ከፍ ብላችሁ ቁጥር 26 ላይ ቁጥር 27 ላይ ምን እንደሚል ስሙ እንግዲህ ደግሞ መንፈስ ድካማችንን ያግዛል እንዴት እንድንጸልይ እንደሚገባን አናውቅምና ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ሁለት ሆነ ማለት ነው አማላጅ መንፈስ ቅዱስ መንፈስ ይማልድልና ልብንም የሚመረምረው የመንፈስ ሀሳብ ምን እንደሆነ ያውቃል እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማለዳልና ማ መንፈስ ቅዱስ ይህንን ሳይታችሁ ታውቃላችሁ መንፈስ ቅዱስ ይማለዳል ብሎ አስተምረዋል የለም ኢየሱስ ላይ ነው ዘመቻው ዋናው ትልቁ ነገር እሱ ጋር ነው ያለው መንፈስ ቅዱስንም የሰደቡ ሰዎች አሉ በነገራችን ላይ በጉባኤ ተወግዘዋል አሉ ግን እዩት እዝች ጋር እችን አንብበው እዝች ጋ እችን እንኳን ማየት አይችሉም አይችሉም እይታቸው የተገጠመው እነሱ የሚታያቸው ከእምነታቸው ጋር የሚሄድ ብቻ ምዕራቧያን የነገሯቸው ብቻ ነው በቃ ምን ይታያል ብትሉት ያቺ ብቻ የተሰጠችው ነገርች የምትታየው አይኑ ለዛችን የተመደበችው በደም ባርጊያ ያለው አልቻሉ ውሻ መጀመሪያ ታውሮ አንድ ውሻ ውሻናት ሆስፒታል ወስዶ አይን አስገጠመላት ግን የውሻ ስላለቀ የድመት ነው የተገጠመላት ለውሻ ይሁን ከዛ ካየች ምን ችግር አለ ብሎ አስገጠመላት ይገጠምልሽ ይገጠምልኝ ምን ችግር አለች አንዳንድ ምሳሌ ደስ ይለኛል ለማስተማር ግጥም ነው የሚለው ሄዶ አባቶቻችንም ለዚህ ነው ነገር በምሳሌ ጠጅ በብርልህ ያሉት ጠጅ በብርልህ ይመቻል ለሚጠጡ ሰዎች መሰለኝ በብርሌ ነው ግን እሚያምረው መልኩም እየታየ ምናምን ምክንያት ቀስ ብለጠጣ ነው በመጠን ጠጣ ነው አትስከር ነው እኮ መልክቱ ጠብብ ያለችው ለዚህ እኮ ነው ለዚህ ነው እሱን አያመለከተኝም አሁን አቤት እንግዲህ ተመልከት ብቻ የውሻዋ ነገር የድመት ይገጠም ይገጠም ተገጠመላት ከዛ በኋላ ይታይሻል በደንብ ምን እያየሽ ነው አይጥ አይን ነው የተገጠመላት የድመት ስለዚህ አይጥ ነው የሚታያት ብዙ ጊዜ እዚህ ጋ ያለው እንዴት እዚህ ጋ አይታይም እኔ የሚገርመኝ ነው እዚ ያለው ሌላ ቦታ መግለጡን ተውት እንደዚህ ፈልጎ ምናም ተውት እዚች ጋ ተጽፎልሃል እኮ እንዴት ነው መናፍቅ ልትሆን የምትችለው እንዴት ነው ካህዲ ልትሆን የምትችለው እንዴት ነው የእግዚአብሔርን ቃል እንዴት ተብሏል ብለህ መመርመሪያ ቃተህ እግዚአብሔር ያሳያችሁ እግዚአብሔር ያብራላችሁ ለሁላችንም ያብራልን መድን ያለ ሮሜ ሮሜ 827 ላይ ይሄ ያለ ኤርሚያ 725 ላይ ደግሞ ብትሄዱ እግዚአብሔር እንዲህ ይላል ይላችኋል እንደም ጥቅሱ እዚህ ላይ ታውታላችሁ ኤርሚያ ምን በየለቱ የማለዱ ነቢያት ነቢያትን የነቢያት ነበር ይላል እግዚአብሔር በየለቱ እየማለድሁ ጥቅሶች ይዋቸው ላይ ማለደ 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 የመጀመሪያው ኤርሚያ 725 ነው ይላችሁ እግዚአብሔር ይላል እንደገና ሮሜ ስምንት በቁጥር ረድፍ እንውሰደው ብዬ ነው ሮሜ 8 27 መንፈስ ቅዱስ ሮሜ 8 34 ወልድ ኢየሱስ ይማልዳል ይላችኋል ስለዚህ እንዴት ማስተዋል እንዳለባችሁ ክርስቶስ የክርስቶስ ልጆች ድንገት በሌላ እምነት የሚያላችሁ ሰዎች ሳትቆጡ ለምን አትመረምሩም ነገሩን እዩት ስቲ ሳትበሳጩ ይሄ ነገር ነወ ወይ እንደ ቤሪያ ሰዎች ያለ ልብ እንዲሰጣችሁ መኛለሁ መርምራችሁ ነገሮችን እንድታዋቸው ይሄ ዝም ብሎ ከንቱ ሰዎች በማሆን አቅጣጫ ወስደው የውሻዋን የድመት አይን ብቻ ተመልከት የሚለው ነገር አይሰራ መጽሐፍ ቅዱስ ሙሉን መመርመር ያስፈልጋል ማየት ያስፈልጋል አሁን ልመልሳችሁ ወደዛው ወደ ሮሚ 834 ላይ በመጀመሪያ ከራሱ ከኮንቴክስቱ ብያችሁ ያልኳችሁ ምንድን ነው እግዚአብሔር የመረጣቸው ማን ይከሳቸዋል የሚያጸርቅ እግዚአብሔር ነው የሚኮንንስ ማን ነው አለና የሚኮንነው ኢየሱስ ክርስቶስ ነው አለ ፍርድን ምክንያቱም ፍርድን የሚፈርደው አብ አደለም በፍርድ ወንበር የሚቀመጠው አቡን ለንፈስ ቅዱስ አው ቢፈርዱም በፍርድ ወንበር ላይ መጥቶ የሚቀመጠው ግን ሰው ሆኖ የነበረው ኢየሱስ ክርስቶስ ነው በመዝሙር 49 ቁጥር አንድ ላይ አምላካ ማልክት እግዚአብሔር ነበበ ወፀዋአ ለምድር እግዚአብሔር ነበበ ወፀዋአ ለምድር እግዚአብሔር እሳ ገሃደ አምላክ ነህ እያረምም ዝም አይልም እግዚአብሔር ማለት ሁሩምኔ ይላል ንኡሃቤ ይላል ዝም አይልም እግዚአብሔር ኢየሱስ ለፍርድ ይመጣል በጎቹም በቀኝ ፍየሎቹም በግራ ያል ነው ይሄንን ዝም አይልም የሚፈርደው እሱ ነው ዮሐንስ ወንጌል ምራፍ አምስት ቁጥር 23 ጀምሮ ተመልከቱ ብያችሁ አላለፈ ፍርድ ሁሉ ለወልድ ተሰጠው ይላል ስለዚህ የሚኮንን ማን ኢየሱስ ክርስቶስ ነው አላል ታዲያ የሚኮን ነው እሱ ኮን የሚፈርደው እሱ ኮን እቺ ይማልዳል የምትለዋቃል እንዴት ሰዎችን ልታሳስት ቻለች ስትሉ ከአመለካከታቸው ጋር ኢየሱስን አያምኑ ለምን መጀመሪያ ገና ኢየሱስ ክርስቶስን የሰቀሉት እኮ አምነውት አደለም እንዴ አማላጅ ነ ብትለው ምንም ከፈሪሳውያን ጋር የምትስማማው ከፈሪሳውያን ጋር የምትስማማው ፍጡር ነው ኢየሱስ ክርስቶስ ብትል ከፈሪሳውያን ጋር የምትስማማው ነብይ ነው ኢየሱስ ክርስቶስ ብትል ከፈሪሳውያን ጋር የምትስማማው የአማልክት አምላክ ነው የጌቶች ጌታ ነው የነገስታት ንጉስ ነው የልዑላን ልዑል ነው የቅዱሳን ቅዱስ ነው የክቡራን ክቡር ነው እሱ ሰማይና ምድር የፈጠረ ነው ማለት ግን እውነተኛ እምነት ይጠይቃል ክርስትናን ይጠይቃል ኦርቶዶክስ ተዋህዶ ይጠይቃል ተመልከት ራ ዮሐንስ ላይ ምንድን ያለው ኢየሱስ ክርስቶስ ምንድን ነው ያለው ይማልዳል ብለህ የምታስብ ሰው ክርስቶስ ኢየሱስ ክርስቶስ እንዴት ለፍርድ እንደሚመጣ ሲናገር ምንድን ነው ያለው ቁጥር 12 ራእይ 22 መንፈስ ቅዱስ በእኔም በእናንተ ላይ ይደር ራእ 22 ሁለት ልቡን አይስጣችሁ ይስጠን ለሁላችን እነሆ በቶሎ መጣለሁ የሚፈርደው እሱ ነው የሚመጣው እሱ ነው በቶሎ መጣለሁ ለእያንዳንዱ እንደ ስራው መጠን ከፍል ዘንድ ዋጋዬ ከእኔ ጋር አለ ዋጋ የሚሰጠው እሱ ነው አማላጅ አደለም ወደ ሌላ ላይ አሰጥ አይሄድም ዋጋዬ ከእኔ ጋር አለ ማን ነው እንዲህ የሚለው አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል ማ ራሱ ይናገራል እኔ የዳዊት ስርና ዘር ነኝ ቁጥር 16ና 17 ስሙ እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ ማን ኢየሱስ አልፋና ኦሜጋ ፊተኛውና ኋለኛው ፈራጁ በቶሎ የሚመጣው መንፈሱና ሙሽራይቱ ናይልሉ የሚሰማ ምናይበል የተጠማ ሚምጣ የወደደ የሚይሁትን ውሃ እንዲያው ይውሰድ አልፋና ኦሜጋ መጀመሪያውና መጨረሻው ዮሐንስ ራእዩን ሲጨርስ በኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ እንደሆነ ነው የሚጨርሰው ሲጀምር ደግሞ ራእዩን የሚጀምረው ይኸው አልፋና ኦሜጋ መድኃኒታችን ኢየሱስ ክርስቶስ እርሱ መቶ እንደተገለጠለት ሞች የነበሩ ህያው ነኝ ብሎ ነው የሚነግረው ማን እሱ አብ አይደለም መንፈስ ቅዱስ አይደለም ራሱ ኢየሱስ ክርስቶስ ነው ምን ይላል የእግዚአብሔር ቃል በቅዱስ ዮሐንስ ራእይ ላይ ራሱ እንዲህ ይላል ለወደደን ኃጢአታችንን በደሙ ላጠበን መንግስትም ለአምላኩና ለአባቱም ካህናት እንድኖር ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ሀይል ይሁን አሜን እንሆ ከደመና ጋር ይመጣል ጋር ይመጣል ሲጨርስ ምንድን ያለው በቶሎ መጣል ሲጀምር ምናል ዮሐንስ በራዩ ከደመና ጋር ይመጣል አይንም ሁሉ የወጉት ያዩታል የምድር ወገኖች ሁሉ ስለ እርሱ ዋይዋይ ይላሉ አዎን አሜን ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ይመጣና አልፋና ኦሜጋ ማለት በቃ እግዚአብሔር ነው ፊተኛው ነው መጀመሪያው እግዚአብሔር ነው ስለዚህ ያለና የነበረው ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ ነው የሚፈርደው ነው ስለዚህ ይማልዳል የምትለው አንቃል ይዛችሁ ተሰናክላችሁ ለጠፋችሁ ወንድሞች ስለ ቋንቋ ስለ መጽሐፍ ቅዱስ አጻጻፍ ልንገራችሁ መጽሐፍ ቅዱስ የተጻፈው በእግዚአብሔር ችሎታ አደለም በእግዚአብሔር እውቀት አይደለም እግዚአብሔር ሁሉን አዋቂ ነው ችሎታው ክህሎቱ የሚመረመር አይደለም ከመናገር በላይ ነው በሰው ችሎታ ነው የተጻፈው ለእኛን የተጻፈው እንዲገባን የተጻፈው ግን አንዳንድ ቋንቋዎች ላይ ማስተዋል ይኖርባቸዋል ለምሳሌ እዚህ ጋር የሚለውን ቃል ይዞ አንድ ሰው ክርስቶስ አማላጅ ነው ቢል ወደማ ወደ አብ ወደማ ወደ መንፈስ ቅዱስ ቅድም እንደገለጸው ነው አይሆንም ራሱ እግዚአብሔር ነው የስላሴ ሚስጥር ካለመረዳት የሚመጣን የስላሴ ሚስጥር ካለመረዳት የአብ መንፈስ ቅዱስ አይበላለጡም አይተናነሱም እሱን ካለመረዳት የተነሳ ብዙ ሰዎች በዚህ ይወድቃሉ ግን በጣም የምታስተውሉበት ነገር ዘፍጥረት ምዕራፍ ስድስት ላይ ልንገራችሁና የዚኛው ትምህርት ለዛሬ ይበቃናል ዘፍጥረት ምዕራፍ ስድስት ስለ ቋንቋል ነገራችሁ ይማልዳል ስለሚለው ቃል ልንገራችሁና እሱን ይዘው ይማልዳል ለሚሉ ሰዎች ዘፍጥረት ምዕራፍ ስድስት ላይ ደግሞ ያለቃል ቃል አስተውላችሁ ሂዱ ዘፍጥረት ምዕራፍ ስድስት ላይ ምንድን ነው የሰው ልጆች ሁሉ እንደረከሱ የሚያሳይ ነው ኃጢአት እንደሰሩ የሚገልጽ ነው በደልን እንዳደረጉ የሚነግር ነው ስለዚህ ለኖህ እግዚአብሔር የነገረው ስለመጨረሻው የጥፋት ውሃ በዛ ዘመን ስለነበረው የነገረውን እንሰማለን ከዛ በፊት ግን ምን ይላል ከቁጥር አምስት ጀምሮ ዘፍጥረ 6 ላይ ቅድም ያልኳችሁን አሁንም እንደምታዩት ይማልዳል የሚለውን ቃል ይዞ ይማልዳል የሚሉ ከሆነ ይሄን ቃል እንዴት ያረጉታል እንዴት እንዲህ ይላል እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ አሳብ ምኞትም ሁልጊዜ ፈጽሞ ክፉ ነገር እንደሆነ አየ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ ይማልዳል የሚለውን ቃል ይዞ ይማልዳል ካለ ኢየሱስ ክርስቶስ እዚህ ጋር እግዚአብሔር ተጸጸተ ይላልና እግዚአብሔር የሚጸጸት አምላክ ነው ልትል ነው ተመልከቱ ቀጥሎ ያለውን ስሙ በልቡም አዘነ እግዚአብሔር የሚያዝን አምላክ ነው የሚተክዝ አምላክ ነው የሚጸጸት አምላክ ነው ለምን ፈጠርኩት ተሳጽቻለሁ አዳምና ሔዋንን በመፍጠር ተጻጽቻለሁ ይላል ተጻጽቻለሁ ይላል እግዚአብሔር በልቡ ያዝናል እግዚአብሔር ማለደ ይላል ይማለዳል እግዚአብሔር ኢየሱስ እግዚአብሔር ነው ዮሐንስ ወንጌል ምዕራፍ አንድ ቁጥር 1 ላይ ነግሮናል ቃል ቃል እግዚአብሔር ነው አለ ቃል ስጋ ሆነ አለ ታያችሁ የመጽሐፍ ቅዱስ ሚስጥርን ማወቅ የሚያስፈልገው ለዚህ ነው ኦርቶዶክስ ተዋዶ ቤተክርስቲያን ቅድስት ክርስትና የኢትዮጵያ ቤተክርስቲያን ኤርትራ ኦርቶዶክስ ተዋዶ ቤተክርስቲያን ሙሉ በሙሉ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን እምነትና ስርዓት ስላላት ይህች ቅድስት ቤተ ክርስቲያን የምትነግረንን ማስተዋል ያስፈልጋል ስለዚህ ሮሜ 834 ላይ ኢየሱስ ይማልዳል ካልክ እዛው ቁጥር 27 ላይ መንፈስ ቅዱስ ይማልዳል ይላል ኤርሚያ 725 ላይ እግዚአብሔር ይማልዳል ይላል ቃሉን በቃል ከወሰድ እንደገና ደግሞ ይማልዳል የሚለው ቃል ተጽፏል ና ይማልዳል የምትል ከሆነ በሁለተኛ ደረጃ ተጸጸተ ይልሃል እግዚአብሔር በልቡም አዘን ይልሃል ተጸጸተ ወይ አዘን ወይ ተብለ ትጠየቃለ በቃል አይኬድም ዝም ብሎ አየህ ስለዚህ ምንድን ነው ሚስጥሩ የሚለውን ግን መውሰድ አለብን የሚኮንነው የሚፈርደው ማን ብሎ የሚፈርደው ኢየሱስ ክርስቶስ ነው ካለህ ምንድን ነው ቃል ስትል ግን ምንድን ነው የማልዳል የሚልቋል ሊገባ የቻለው የሚለውን ስታይ አንድ ነገር ማስተዋል ያስፈልጋል ክርስቶስ ወልድ የእኛ አምላክ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ከራሱ ጋር ከአብ ጋር ከመንፈስ ቅዱስ ጋር አስታርቆናል ራሱን የታረቀን ተመልከቱ በልጁ ሞት ታርቆናል መንፈስ ቅዱስ በቃሉ ታርቆናል ወልድ በራሱ ታርቆናል አያችሁ ለአብም ለመንፈስ ቅዱስም ለራሱም ለወልድ ቃል ቃል ነው ለአብም ለመንፈስ ቅዱስ ቃላቸው ወልድ ነው ለመንፈስ ቅዱስና ለወልድ ልባቸው አብ ነው ለአብና ለወልድ እስትንፋስ ህይወታቸው መንፈስ ቅዱስ ነው አንድ አምላክ እኮ ነው አያችሁ ስለዚህ ከሰማይ ሰማያት ስለወረደ ከአብ ዘንድ ተነጥሎ ለብቻው የሆነ ብለህ የምታስብ ከሆነ የለም ከራሱ ጋር አስታረቀን ከባህር አባቱ ጋር አስታረቀን ከባህር ህይወቱ ከመንፈስ ቅዱስ ጋር አስታረቀን ይሄ ነው ሚስጥሩ ይሄ ነው መልእክቱ እግዚአብሔር ራሱ ታረቀን ነው ሌላ ነገር የለም አማላጅነት ግን ለሰው ሰጥቷል በጣም በሚያሳዝን ሁኔታ ግን አይደለም አይደለም ይሄ ሮሜ 834 ቀጥሎ ያለው ወልድ ለአብ ይገዛል እያሉ የሚስቱበት ከባድ ጥቅስ ደግሞ አለ እሱ ነው የምንመለከተው ለዛሬ ግን በዚህ ይብቃል ግልጽ ሆነላችሁ ደጋግማችሁ ስሙት ለሌላውም አስተምሩ ሌላው ይድረሰው ሌላው ይስማ ከጨለማ ይውጣ የሰለሉ እግሮች ይጽኑ የጠፉት ከሰዓት ያምልጡ ወደ እውነተኛይቱ እምነት ይግቡ ተጣሩ ሐዋርያ ሁኑ የኦርቶዶክስ ልጆች አትስነፉ አትታወሩ አትፍዘዙ አትደንዝዙ ንቁ ሌላውንም አድኑ ራሳችሁም ጽኑ ለዚህም እግዚአብሔር ዳችሁ የማርያም አትልየን ክፉ አይንካችሁ ከመከራ ስጋ ነፍስ ይሰውራችሁ ሀብተ ሥጋ ሀብተ ነፍስን ያደላችሁ ለሁሉ እግዚአብሔር ይባርካችሁ ፊቱንም ያብራላችሁ የሚቀጥለው ትምህርታችን ኢየሱስ ክርስቶስ ወልድ ለአብ ይገዛል ብለው የሚያሳስቱበት ስለ የተነገረውን ስለ ኢየሱስ አድርገው ክርስቶስን ክብሪ ግባውና የሚንቁበትን ሌላ መልእክት እንመለከታለን ለዛሬ ብቃ ሰላም ሁኑልኝ